ስኬት እንደ የተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬት በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ? አዎ። ስኬት ግን መንገድ ነው፣ ምጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም። አሁን ያለንበት ጊዜ ከባድ ነው። እንደ ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይወሰዳችሁ። በቀኑ ፍጻሜ ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛው ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከእሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘነው ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረው እና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ ሰክሰስ መሆን ይችላል። ዘይ ሰው ስራ ሲጠይቅ ማድረግ ይችላል ወይ ብሎ የጠየቀ ሰው አለመቻሉን ለማለፍ እንደሚችል ማሳየት አለበት ለራሱ። ሁሌ ሰው የሚሳሳተው ሰልፍ ኮንፊደንስ ትምክተኝነት አይደለም፣ መሆንም የለበትም። ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረው እና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ ሰክሰስ መሆን ይችላል። አሁን ያለንበት ጊዜ ከባድ ነው። እንደ ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይወሰዳችሁ። በቀኑ ፍጻሜ ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛው ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከእሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘነው እኔን ሲከፋኝ እንደምትይልኝ እኮ አይነት ነው። እንደሱ አይነት ነው። እሱማ እንደህ ነው። እንደሱማ ከሆነ በሉ አብዬ ያዩሽ ከገነት ደመቅሻብነቴ አብነቴ ደመቅሻብነቴ አብነቴ ደመቅሻብነቴ የልጅነቴ አብዬ መንደር አብነቴ አብነት ተነሺ የልጅነቴ አባሽን ደርበሽ አብነቴ ጥበብን ልበሺ የልጅነቴ ጥበብና ካባ አብነቴ አሁንም ያምርብሻል የልጅነቴ ንግስት እንድትሆኚ አብነቴ በህልም ታጭተሻል የልጅነቴ ህልሙን የሚፈታ ስኬት እንደ የተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬት በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ? አዎ። ስኬት ግን መንገድ ነው፣ ምጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው
መንገዱ ነው እንጂ መዳረሻው አይደለም። በመጽሐፍ ቅዱስ የመጀመሪያው ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስጨርሺ በሌሎች ሐሳብ አትሞይ። ራስሽ በሰራሽው ሐሳብ ብቻ ነው የምትዩ። ዋጋሽን የምትመዝኚው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሽ። በቃ ለራሱን የሚወድ ራሱን የሚያከብር ሰው ለሰው ዋጋ ሲኖረው ሰው ሁሉ እኩል እንደሆነ ይገባሻል። ያንቺ ህመም የሚያመው አንቺ ክብርሽን የሚነካ ነገር ሌላውን እንደሚነካ፣ አንቺ የተነፈገሽ ነገር ሌላውም እንደተነፈገ እንደሚያስበው ስታስቢው ንግግሩ ቅብብሎሽ ይሆናል። የመጫጫን አይሆንም፣ የመገፋፋት አይሆንም፣ የመተላለፍ ይሆናል። ራስን ሰርቶ መጨረስ፣ ራስን ማሸነፍ ህሊናን መግዛት ነው። ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል። የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ ሰክሰስ መሆን ይችላል። ስኬት እንደየተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለኔ ስኬት በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ? አዎ። ስኬት ግን መንገድ ነው፣ ምጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም። አሁን ያለንበት ጊዜ ከባድ ነው። እንደ ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይወሰዳችሁ። በቀኑ ፍጻሜ ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛው ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው ማሰብ ከመቻሉ ማመዛዘን ከመቻሉ ከተፈጠረበት ከተከፈለለት መስዋዕትነት የሰው ልጅ ቆሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘነው